ካድሬ ራሱን ስራ ሳይሰራ ልማት ሳይመጣ በኮራፕሽን ህዝብ ያሳቀቀና የገደለ መከላከያ ጋር ተለጥፎ እንዲጨማለቅ መፍቀድ የለባችሁ። እያደረገ ያለው እንደሱ ነው። ይሰርቃል፣ የራሱን ያከማቻል፣ መጠቀሚያ ያረጋል። እዚህ ኦሮሞ አማራ ምናምን ይያል አጭበርባሪ። እናንተ ክብራችሁ መጠበቅ አለባችሁ፣ ወታደር መሆን አለባችሁ። ባያድላችሁ ነው እንጂ የትኛውም ካድሬ እናንተ ሩብ አያክልም። ብዙ ይነግራችኋል፣ አያክልም። በጭንቁ ጊዜ እኮ እናንተ ናችሁ ህዝቡን ያወያያችሁት፣ እናንተ ናችሁ የተዋጋችሁ፣ እናንተ ናችሁ በቦቴ ውሃ ያጠጣችሁ፣ እናንተ ናችሁ። ካድሬ አይደለም ግን they want to manipulate። ጥሎ እየሸሸ በውጊያ ጊዜ በሰላሙ ጊዜ ደግሞ ይገመግማል። ሚዲያ ተውት፣ የፖለቲካውን የብሔር ሚዲያ፣ የሀብታም ሚዲያ። ሚዲያ ያልቀጠረ ሰው የለም። በዚህ ሁሉ ውስጥ በጣም ብዙ ወሬ አለ። ወታደሮች በጣም ጥንቃቄ እንታረጉ። ምለምናችሁ መመክራችሁ ነገር ወደ ብሔር ኮንቴነር ወርዳችሁ የምታስቡ ከሆነ ቲፒኤልኤፍ መታገል ከቲፒኤልኤፍ ጋር መገዳደል አስፈላጊ አልነበረም። ቢኮዝ ቲፒኤልኤፍ እሱ ስለነበረ ቲፒኤልኤፍን ጠልታችሁ የቲፒኤልኤፍን ተግባር የሚደግም ነገር ማድረግ የለባችሁ። አሁን ለምሳሌ ሸኔን ተመልከቱ። ሸኔ የሚታገለው ለማን ነው? ለኦሮሞ ህዝብ ነው የሚለው። ሸኔ የሚያደርገው ምንድን ነው? ስለሚገለው ሰው ተውና፣ ወንጪ ላይ፣ ወንጪ አካባቢ በጣም ደሃ ነው ማህበረሰቡ፣ ኤኮሲስተሙ በጣም ቆንጆ ነው። ትንሽዬ ነገር ሰርተን መቀየር እንችላለን ሲባል ማሽን ያቃጥላል፣ ሰራተኛ ያባርራል። ይህ ማሽን የሚያቃጥል ልማት የሚያቃጥል ፍንጫ ስኳር ፋብሪካ ላይ ሲሚንቶ ፋብሪካዎች ላይ ጥፋት የሚያመጣ ተቋም አዲስ አበባ አካባቢ አክሰስ ካገኘ አዳማ አክሰስ ካገኘ ስራው ምንድን ይሆነው? ማፍረስ ነው። ሁለት ክሪቲካል ኤሪያስ አሉ ኢትዮጵያ ከልማት አንጻር ለሰላም የሚገባው። አንደኛ ማዳበሪያ ነው፣ ሁለተኛ ጋዝ ነው፣ ኦይል ነው። ጋዝ ተሞክሮ ተገኝቷል። ኩባንያው ነው ችግር ያለበት። እሱን ከፈታና ጋዝ ከወጣ 100% ለማዳበሪያ የሚሆን ግብአት በከፍተኛ ደረጃ ኢትዮጵያ አላት፣ ፖታሽን ጨምሮ። ማዳበሪያ ካወጣን፣ ጋዝ ካወጣን፣ መሬቱ አለ ብያችኋለሁ፣ ውሃው መለስተኛ ግድብ ይፈልጋል። በርከት ያሉ ግድቦች በዚህ ዓመት 100 ገደማ እየሰራን ነው። ማብዛት በሺዎች ግድብ ያስፈልጋል። ትናንሽ ግድቦች ወተር ፕሮፐርሊ ማኔጅ ማድረግ በእርግጠኝነት በሚቀጥሉ 2-3 ዓመታት በእርግጠኝነት ስንዴ ኤክስፖርት እናደርጋለን። ምንም ጥርጥር የለውም። ለዛ የሆኑ ግራውንድ ስራዎች የተሰሩ ነው፣ ውጤትም ታይቶበታል። በፍሩት አቮካዶ፣ ማንጎ፣ ፓፓያ የጀመርነው አሁን በከተማ እርሻ ሽንኩርት፣ ቃሪያ የጀመርነው ቡና በጉንደላ በመትከል የጀመርነው እያስፋፋን ከሄን አግሪካልቸራል ፕሮዳክትስ ቢያንስ እኛን መግበው የሚሸጡ ይሆናሉ። ከማዕድን አንጻር በወርቅ በፖታሽ በጋዝ ሰፋፊ ርቀት መሄድ የሚያስችል ብቃት አለ። እሱን መመንዘር ይኖርብናል። ይህን ካደረግን ኢትዮጵያ በብዙ መልኩ በእንቅት 10 ዓመታት ስትሮንግ ኢኮኖሚ መገንባት ትችላለች። በ2050ስ የዛሬ 30 ዓመት በዓለም ከ20 ኢኮኖሚ አንዷ መሆን አለባት። ምክንያቱም አፍሪካ ውስጥ ናይጄሪያ ብቻ ነው በቁጥር ከኛ የምትበልጠው። ራስ አስቀጥል ተቋማት መከላከያ ይፈርሳል ምናምን ይፈርሳል ሳይሆን ራሱን የሚያስቀጥል ቁስ ተሻጋሪ የሆነ ተቋም መፍጠር ያስፈልጋል። ይሄን ለማድረግ እኛ ፋውንዴሽኑን ከጣል ኢትዮጵያዊ ስፕሪትን ፕሮፐርሊ ከገነባን ካለምንም ጥርጥር የኢትዮጵያ የሚቀጥሉት 30 ዓመታት ታሪክ የኮሪያን ታሪክ የሚደግም ነው። እኛ ያ አቅም አለን። ያ አቅም እንዳይፈጠር የሩቅ ጠላቶቻችን የቅርብ ኃይሎች ይጠቀማሉ። እኛ የቅርቦቹን ታሳቢ አድርገን የምንዘጋጅ ከሆነ አናድግም። የሚልኳቸውን ሰዎች ታሳቢ አድርገን ከተዘጋጀን ግን እንመነደጋለን። እስካሁን
አሁን ካልተኛችሁ ተክታችሁ ከሰራችሁ በሶስት ወር ውስጥ ሶስት አመት የሚከላከል ጦር መገንባት ትችላላችሁ። በስድስት ወር ውስጥ አምስት አመት ራሱን የሚያቆም አርሚ መገንባት ትችላላችሁ። ከዘረኝነት የጸዳ ከሰፈርተኝነት የጸዳ በወታደራዊ ፕሮፌሽን የሚያምን ለፖለቲካ ጥገኛ ያልሆነ በመንግስት መለዋወጥ የማይፈርስ የማያፈርስ ተቋም መፍጠር ትችላላችሁ። እሱን ለማድረግ በውጊያ ጊዜ በጭንቅ ጊዜ የነበራችሁ ጀግንነት በሰላም ጊዜ መደገም አለበት። ብዙዎቻችሁ ባውደ ውጊያ ያገኘዋችሁ በዚያ መከራ ጊዜ አፈር ልሳችሁ አፈር ላይ ሆናችሁ ሀገራችሁን ለመከላከል በጀግንነት ማንንም የማያማችሁ ሰዎች ናችሁ። መቼ? በጦርነት ጊዜ። ያንንም በሰላም ጊዜ ደግማችሁ ማሳየት ይጠበቅባችኋል። በመሰልጠን በማንበብ በማስነበብ በማዘጋጀት የማይደፈር ዩኒት አርሚ ፈጥራችሁ በሰላሙም በጦርነቱም ጀግና የሆነ ጀነራል መሆን ይጠበቅባችኋል። አሁን አግሪካልቸር ግን በሚቀጥለው ጉባኤ ብልጽግና የተግባባው ስንዴ ኤክስፖርት የማድረግ ሪፖርት መቅረብ አለበት ነው። በሚቀጥለው ጉባኤ ምን ማለት ነው? ሰርፕለስ የሚባለውን ደርሰን ማለት ነው። ለውስጥ አምርተን ለውጭ። ይሄ ስንዴ የስንዴ ጉዳይ ልክ እንደ ለማት ብቻ ተሰዱት። ፈጣሪ በጣም በብዙ ረድቶን ነው ስንዴ ውስጥ የገባ ነው እንጂ ዘንድሮ በጋርሻ ምናምን ባይኖር ኖሮ ግብጽ ላይ የምታዩት መታመስ፣ አውሮፓ የምታዩት መታመስ ከነቀንዱ ነበር እዚህ የሚመጣው። ባለው ፖለቲካል ሲቹዌሽን አስቡት። ግን እኛ 25 ሚሊዮን ኩንታል ሀርቨስት አድርገናል። ድርቁ መፈናቀሉ ስላለ ነው የተጨናነቅ ነው እንጂ ከበቂ በቂ ነው ለኛ ከነበረው ፍላጎት ዘንድሮ ያመረት ነው። የሚቀጥለው አመት ደብል እናደርገዋለን። ግን ስንዴ ሲባል ስንዴ ብቻ አይደለም። ግድብ አለ፣ ፓምፕ አለ፣ የውሃ ማኔጅመንት አለ፣ ድሪፕ ኢሪጌሽን አለ፣ ማሽነሪ አለ። በጣም በርካታ ጉዳዮች በውስጡ ይይዛል። ጀስት ስንዴ ብቻ አይደለም። ኢትዮጵያ የምናበለጽግና የምንቀይር እኛ ነን፣ ሌላ ኃይል አይደለም። ይሄን አምነን ከገባንበት ለውጥ በእጃችን። ይህን ካላመን ግን በዶላር በእርዳታ በምናም መቼም አንቀየርም። መቼም ኮሪያም ቻይናም እንደዚሁ እየታሹ ነው የወጡት፣ እኛም ታሽተን እንወጣለን። በነገራችን ላይ አንዳንዴ አሁን ያለውን እዚህ ምዛም ያለውን ችግር በኋላ መለስበታለሁ። ብዙ ሰዎች ከሆነ የተረጋጋ ስርዓት ወደ እየፈረሰ ወዳለ ስርዓት አድርገው ያስባሉ። ግን የባለፈው ስርዓት ውስጥ እናንተ ስለነበራችሁ አስታውሳችኋለሁ ስለምትረሱ ማለት ነው። 83 84 አጋማሽ ድረስ ወለጋ የሚባል አካባቢ ኢህአዴግ አያስተዳድርም። ከ84 85 6 አካባቢ 6 አይደርስም 85 አካባቢ ድረስ አለምሼት ነበር የሚያስተዳድረው ወለጋን በግቤ ክፍለ ጦር አማካኝነት እንጂ አድሚኒስትሬሽን ወደ አስተዳዳሪ ካድሬ የሚባል ምናምን ታጥቆ የሚባሉ ወተውሰና 10 20 ሰዎች ይኖራሉ፣ ግን አልነበረም። ስርዓት የሚባል የለም። እዚህ ሰሜን ሸዋ የፕሮፌሰር የሚባለው ሀገር ሽፍታ እየተባለ ኢህአዴግ አስተዳድሮ ያቀም። እዚህ ምዕራብ ሸዋ ግንደበረት አካባቢ ኢህአዴግ እስከ 2002 ምርጫ ድረስ በ97ም ጭምር በተሟላ ደረጃ የኛ ቀጠና አልነበረም። አላስተዳደረም። ኢህአዴግ ያስተዳደረው ትግራይን፣ አዲስ አበባን፣ ሐዋሳን፣ ጅማን ነው። እናንተ ናችሁ ሽፍታ እያላችሁ በየሽፍታ ቦታ ስታስተዳድሩ የነበራችሁት እኔና እናንተ። ግን ሶሻል ሚዲያ ስላልነበረ ቤጊ ላይ ኢህአዴግ እያስተዳደረ እንዳልነበረ አይነገርም። ያኔ ኢህአዴግ ውስጥ ኮምፎርተብል፣ ምክንያቱም አዲስ አበባን፣ ጅማን፣ ሐዋሳን፣ ባህር ዳርን፣ ጎጃም ላይ የምታውቁ ከሆነ ከዛ አካባቢ ያላችሁ ሰዎች ጎጃም ላይ ሽፍታ እየተባለ ለአመታት እየተለቀመ በጣም በርካታ ሰው አልቋል። መንግስት ሳይሆን መከላከያው ያውም ያተደራጀውን በየቦታው በብሔር በብሔር ሙቭመንቱን እያፈነ እየገዛ የነበረው ሚዲያ ምን ነበረ? ፋና የሚባል እኮ አልነበረም። ረሳችሁ? ዋልታ የሚባል እኮ ሬዲዮ አልነበረም። የነበረው ሚዲያ ኢትዮጵያ
ሬዲዮ ነው እና የፓርቲ ደሞ በኋላ ፋና 88 አካባቢ ሲፈጠር የፓርቲ ሚዲያዎች ነበሩ። ቋት አንድ ሰዓት ላይ የፓርቲ ዜና በቲም በጋንታ መስማት ግዴታ ነበር አልነበረ? ቁጭ ብለን እኮ ዜና እንሰማለን የፓርቲ በሱ ነው የሚነገረን የኛ መረጃ ፓርቲው የሚነገረን ብቻ ነው። ለምሳሌ የኦፒዲዮ ምክትል ሊቀመንበር የነበረው ሰው ጥፋት አጠፋና ተባረረ ምናምን ሲባል ተሰብስበን በኦፒዲዮ ሬዲዮ እንደዚህ አርጎ አልጋገስቶ ሰርግ አርጎ ምናምን ተብሎ ተነገረን። በቃ ተነገረን። ሌላ አማራጭ የሚባል መረጃ የለም አልነበረም አልተወያየም። ፌስቡክ ዩቲዩብ የሚባል ነገር አልነበረም። ስለዚህ አይገባንም በየቦታው የነበረው ነገር እንጂ ኢህአዴግ 87 ህገ መንግስት ሲፈጠር እንኳን ኢትዮጵያን በአብዛኛው ቀጠና ሸፍኖ ያስተዳድሩ እናንተ ነበራችሁ የምታስተዳድሩት ወይም ደግሞ ታጥቆ የሚባለው ኃይል ነበር የሚያስተዳድረው እንጂ የሲቪል አመራር አልነበረም። እና በኋላ መጣበታለሁ የመንግስታት ለውጥ እንደዚህ አይነት ችግር አለው። Don't be surprised አሁን የምታዩትን ነገር ስታዩ ልክ አዲስ ክስተት እንዳይመስላችሁ። አሁን ያለው መንግስት አሁን ኢትዮጵያን እየመራ ያለው መንግስት ባሉት ጀነራሎች በጣም ይኮራል። በጣም ማንንም ሰው ወታደሮቹ እንዲነካበት አይፈልግም። መንግስት በጣም ይኮራባቸዋል፣ በጣም ያከብራቸዋል። የመጨረሻው ምክሬ ከአንድ ኩነት በኋላ አትተኙ። በጣም ብዙ የሚገለው አንድ ስራ ሰርቻለሁ ይረካና በዛ ይተኛና ያ የሰራውም ያላየውም ይበላሻል። ይሄ እንዳይሆን ከስራ በኋላ ከሚሽን በኋላ ምሽግ ማየት፣ ዩኒት ማየት፣ ኮሙኒኬሽን ማየት፣ ትጥቅ ማየት፣ ሎጂስቲክስ ማየት፣ የጎደለ ማየት ስታዩ ስለምትፈቱ ስታዩ ስለምታስተካክሉ የእናንተ ማየት ያለውን ኢምፖርታንስ ወቁ። ተዋደዱ፣ ተከባበሩ።